ሰላም የሞዳችሁና የማከብራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን ይሁን። በዛሬው ዕለት እንግዲህ በአንድ ዝግጅት ከች ብያለሁ። በብዙ ዝግጅት ልበላችሁ እንጂ ምክንያቱም ያው እንደዚህ ልሆንና ተስተካክዬ ምናምን ማለት ነው። በቀድሚያ ዛሬ እንግዲህ ማዘር ዴይስ ነው፣ እንዲሁም ደግሞ ዳግማዊ ትንሳኤ ነው። ለሁላችሁም እንኳን አደረሳችሁ አደረሰን ብያለሁ። ዛሬ እንግዲህ የመጣሁበት ያው ሌላ ቪዲዮ ሳቀርብ ምንም እናንተ ልትገቡ ስላልቻላችሁ እናንተ ውስጥ አብሬ እኔም ደዋኝ ማለት ነው። ምክንያቱም መዋኛውን ውሃው ሊሰጠኝ ይችላል፣ ግን እኔ ካልሆነበት ደግሞ ማንም ሊያወጣኝ አይችልም ማለት ነው። ውሃ መዋኘት መቻል አለብኝ ማለት ነው። ምክንያቱም እናንተ ውሃው ከሆናችሁ እኔ ደግሞ የመዋኘው ከሆንኩኝ እዳሩ ለመድረስ ግዴታ እኔ የዋና መቻል አለብኝ ማለት ነው። ያ ማለት ደግሞ እናንተ ጋር ለመጣበት ያሰብኩት የራሴ ፕሮግራም እና የራሴ ይዘቱን የጠበቀ የራሴ የስራ ፕሮግራም አለኝ። ነገር ግን የምመጣበትን ፕሮግራም ማንም እያጣጣለብኝ ስለሆነ 4000 እና 5000 ሰብስክራይብ ይዞ 20 እና 10 ሰው ማየት ማለት በጣም ለኔ የሞራል ውድቀት ነው። ሞራሌ ደግሞ እንዳይወድቅ ከፈለኩኝ ከእናንተ ጋር ተመሳስዬ እናንተ የምታወሩትን ማውራት እችላለሁ ማለት ነው። ያ ማለት ደግሞ እናንተ የምትሰሩትን እናንተ የምታመጡትን አይዲያ ልክ እንደናንተ እኔም ደግሞ አይዲያውን ወይም ደግሞ ሰዎች የሚጠቀሙትን ስለ ፍትፈታም ሊሆን ይችላል፣ ስለ ወሬም ሊሆን ይችላል፣ እሱን ልላችሁ ወዳለሁ ማለት ነው። አብራችሁኝ ትቆዩ ዘንድ በአክብሮት ጋብዛለሁ። ወደ ቻናሉ አዲስ የተቀላቀላችሁ ካላችሁ ቻናሉን ሰብስክራይብ በማድረግ እንዲሁም ላይክ ሼር በማድረግ ለወዳጅ ዘመዳችሁ ማካፈል ትችላላችሁ ማለት ነው። እኔ ማርቲ ኢትዮጵያ አብሬያችሁ ቆያለሁ። ደናው እንግዲህ በቅርቡ ፋሲካቲው ወደ ሀገር ቤት ገብታለች። ፋሲካቲው የምትባለው እንግዲህ በዋና ስሟ ወይም ደግሞ ሙስሊም ከመሆኗ በፊት የምናውቃት ፍሪዶስ የምትባለው ማለት ነው። እንግዲህ ሰሞኑን ወደ ሀገር ቤት ገብታለች። አንዳንዶቻችሁ ተዘርፋ እንትን ላይ የማነው ኤርፖርት ላይ ተዘርፋለች እያላችሁ እያወራችሁባት ነው። እሷ ግን በአንደበቷ እንደገለጸችው እኔ ምንም ሳይነካኝ ምንም ሳይደርስብኝ ወደ ሀገር ቤት በሰላም ገብቼ ከቤተሰቦቼ ጋር ተቀላቅያለሁ ብላለች። እንግዲህ አንዳንድ ሰዎች ያው ለማደግም ለመለወጥም ለማውራትም እንዲመቼን አድርገን የሰውን ሕይወት ለመበጥበጥ ወይም ደግሞ ለራሳችን ብቻ እድገት የምናስብ ሰዎች አለን እና ከዚህ ነገር ተጠንቀቁ። ይሄ የመጀመሪያ መልእክቴ ይሆናል ማለት ነው። ቀጥሎ ደግሞ አንዳንድ ቻናሎች እኛ የምናወራው ወይም ደግሞ የምንናገረው ነገር ስለ ሰዎች ስናወራ ድክመታቸውን ሊሆን ይችላል፣ ጥሩ ነገራቸውን ሊሆን ይችላል፣ የተለያዩ ነገሮች ልናወራባቸው እና ልንነግራቸው እንችላለን ማለት ነው። ምክንያቱም ስራ ነው። ስራ ደግሞ ማንኛውንም ስራ መስራት ይቻላል ማለት ነው። ልክ ከሊስትሮ ጀምሮ ስራ አይናቅም እንደሚባለው ማለት ነው። ስለዚህ ይህም ስራ ነው። እኔ የሰውን ማንነት ወይም ደግሞ የሰውን ጉድፍ ብቻ ማውጣት ሳይሆን ትክክለኛ የሆነውን የሚያደርገውንም ችሎታውንም በመግለጽ እያለፍን እንገኛለን ማለት ነው። እና አንዳንድ ሰዎች ምን ያስባሉ? እንዴት ነው በቃ በሰው ህይወት ገብተን የምንፈተፍት የሚመስላችሁ ሰዎች አሉ። በተለይ ቲክቶክ ላይ ሰሞኑን ምን አገባሽ የምትሉኝ ሰዎች አላችሁ ማለት ነው። እኔ አዎ በሰው ህይወት አያገባኝም። ነገር ግን ያ ሰው ባጠፋው ጥፋት፣ ያ ሰው ባደረገው ነገር ብዙዎቻችን እንሰደብበታለን። ምክንያቱም እኔ ሴት ነኝ፣ እኔ የሰራሁት ስራ ሴትን ሁሉ ሊያስወቅስ ይችላል። ምክንያቱም ሴቶች አንድ ነን ማለት ነው። ስለዚህ ያቺ ሴት ከወንድ ጋር ስትሳም ነው ያየ ነው አደለ? በቪዲዮ። ስለዚህ ቪዲዮውን ደግሞ እኔ ነኝ ያቀረብኩት እና ብዙዎቻችሁ ምን አገባሽ፣ አሽቃባጭ፣ ቀንተሽ ነው ምናምን ያላችሁኝ አላችሁ። እኔ ቀንቼ አይደለም
ግን ሴቶች ሆናችሁ እኔን የምትፈደቡ ማለት ነው። ሴቶች ሆናችሁ እኔን የምትነቅፉ ማለት ነው። እኔ ችግር የለብኝም ግን እናንተ ሴቶች ናችሁ አይደል? ስለዚህ እህታችንን ከስህተት መመለሱ ምንድነው ጥፋቱ? ስህተቷን መንገሩ ምንድነው ጥፋቱ? ስህተቷን መንገሩ ማለት ነው። ምክንያቱም እኛ ከሀገራችን ስንወጣ ከቤታችን ከእናት ከአባታችን ስንለይ ለራሳችን ልንሰራ ገንዘብ ልናገኝ ልንለወጥ እንጂ ባላ ግብተን ወይም ልጅ ወልደን ልንመጣ አይደለም። ምሳሌ አሁን ወደ ምንድነው ሳውዲ አረቢያ ብንሄድ ሳውዲ አረቢያዎች በብዛት ልጅ ነው የሚልኩት ለቤተሰቦቻቸው። በነገራችን ላይ ያው ሙስሊሞች የሆኑ ኒካ ወይም ሰማንያ የሚባለው በእርቀት በቤተሰብ በኩል ማሰር ይችላሉ። እኛ ግን ዝም ብለን ነው ክርስቲያኖች ዝም ብለው ነው ገብተው እንትን የሚሉት እና ብዙዎቻችን ልጆች ልክ እንደ ሻንጣ ወይም ደግሞ እንደ ካርጎ እንደምናደርገው ልጆች የሚልኩ ልጆች አሉ። ታዲያ እነዚህን መገሰጽ እና መናገር ምንድን ነው ችግሩ? ምንድን ነው ችግሩ እስኪ ንገሩኝ እናንተ ማለት ነው። እና ይሄ ነው አንደኛው። ሁለተኛው ደግሞ ቤተሰብ አለን፣ አገር አለን። በወግ በደንቡ ከቤተሰብ ተጠልባ ወይም ደግሞ ከቤተሰብ ተጠይቆ ብትወሰድ ምን ችግር አለው? እኛ ራሳችን የምናዋርደው ክብራችንን የምናጣውቀው በአንዳንዶች ነው። ስለዚህ እኔ ደግሞ ያንን ነው ላስተምርና ያስተምራልና ሰዎችን ያስተምራል ሰዎችን ያነቃል ብዬ ስላሰብኩ ነው ያወጣሁበት እንጂ ሌላ ነገር ፈልጌ ከእናንተ ስድብ ፈልጌ አይደለም። አንዳንድ ሰዎች የምትሳደቡ አላችሁ፣ ወይም ደግሞ ስለ ሰው ህይወት ለምን ገብተሽ ትበጠብጫለሽ? እኔ ምንም የሰው ህይወት አልበጠበጥኩም። ምክንያቱም እሷ ራሱ ይሄ ቪዲዮ የወጣባት ከሚዲያ ነው ያገኘሁት፣ ከየትም አይደለም። ሚዲያ ላይ ራሷ ቻናል ላይ ከፈለጋችሁ ቪዲዮውን ካላጠፋችሁ ማየት ትችላላችሁ። ላይቭ ላይ ሆና ነው ሲስማት የታየው። ምንድን ነው ችግሩ እስኪ ንገሩኝ። ሌላው ደግሞ አንዳንድ ሰዎች የምናወራው ወሬ በዛ በቃ አቅለሸለሸኝ ምናምን። እናንተም ቤት እኮ ስልክ አሁን እኔ አወራሁ አይደል? እኔ ስለ ሰው አወራ ስለ እኔ መተህ ሰለችን ሁላችሁ የምታወሩበት ስትል ያ አንተም እያወራህበት ነው ማለት ነው። ሌላ ነገር አይዲያ ይዘህ አልመጣህም። የት አለ የአንተ ሀሳብ? የት አለ አንተን የሚገልጽ ወይም ደግሞ ቻናልህን የሚገልጸው የሀሳብ እንትን የት አለ? ለነገሩ እኛ ራሳችን ለራሳችን ስለማንሆን ነው ሰውም የሚገባብን ማለት ነው። ስለዚህ እንደገና ደግሞ አንዳንድ ሰዎች ምሳሌ አሚቲው ፋሲካን አፈቀርኩኝ ወጃታለሁ ባለ ሰዓት ምንድን ነው ያላችሁት? እሷ ጉራጌ ነች፣ እሱ ደግሞ ኦሮሞ ነው። ምንድን ነው ልዩነቱ? ምንድን ነው? ኢትዮጵያ አንድ አይደለችም እንዴ? ኢትዮጵያ አንድ ነች፣ አስር አይደለችም። ብሔራችን ቢበዛም በኢትዮጵያ በአንድነት ታቅፈን ነው የምንኖረው። ይሄ ደግሞ ከአባት ከትውልዳችን ከትውልድ ትውልድ ከቅምቅም አያት ሲተላለፍ የመጣ አብረን የምንኖር ነው። አንድ ላይ የምንኖር አንድ ነው። ደማችን ምንም ነገራችን አንድ ነው። ብሔር ብሔረሰብ ታቅፋ የምትኖር ኢትዮጵያ ነች። ስለዚህ ለምንድን ነው የሰውንስ ፍቅር የምታጣጥሉት? ነው ምን አገባችሁ እናንተ? እንደዛ ካላችሁ እኔም ነው ሲሰራ ያየሁትን ነገር ይሄ ትክክል አይደለሽም አንቺ ስህተት ነሽ ስላልኩኝ እኔን ለመገሰጽ ሞክራችኋል አይደለ? ስለዚህ አሜቴው ደግሞ ምን አጠፋ? አፍቅር ወድጃታለሁ ምን ትሆኑ ነው ያለ? ምንድን ነው ችግሩ እስኪ ንገሩኝ። ስለዚህ ማለት ነው አንዳንድ ጊዜ በጣም ችግር አለባችሁ ሁላችሁም ማለት ነው። ቢያንስ በእኛ ያለውን የትንሿን ትልቁን ጉድፍ ተሸክመን እየዞር እያደናቀፈ እየጣለን ማለት ነው ስለ ሰው ትንሿ ጉድፍ እንጨነቃለን። ያ ደግሞ ትክክል አይደለም። ሁሉን ከዘር ጋር እና ከብሔር ጋር ማያያዝ ጥሩ አይደለም። ስለዚህ ተከባብረን ብንኖር ለሁላችንም ጠቃሚ ነው። ምክንያቱም ብንጣላ ብንዋደቅ እኛው እርስ በርሳችን እንጂ የምንሟሟተው የምንጣላው የምንሞተው የምናጣው ራሳችንን እንጂ ምንም አይደለም። ሌላ የሌላ ዜጋ ነጭ ዜጋ አይደለም የምናጣው። ስለዚህ ራሳችሁን እወቁ እባካችሁ እላለሁኝ። ይሄ ነው መልእክቴ ለዛሬ ማለት ነው።